አጠቃላይ 2800 በላይ የሚሆኑ የሰንጋ በሬዎችን በዩኒየኖቹ አማካኝነት ወደ ከተማዋ ገብተው ለፒሲዎቹ ለመሰረታዊ የሸማች ህብረት ስራ ማህበራት ላይ እየተከፋፈለ በአስሩም ዩኒየን በተመሳሳይ የካ በ11ዱም ክፍለ ከተሞቻችን ላይ በዩኒየኖቹ አማካኝነት ወደ ፒሲዎቹ ወደ መሰረታዊ ማህበራቶቹ እየገቡ ያሉበት ሁኔታ ነው ያለው። ከነዚህ 2800 በላይ የሚሆኑ የሰንጋ በሬዎች ያው በሁለት መልኩ ነው የሚቀርቡት ለህብረተሰቡ። አንደኛ በሉካንዳ ቤቶቻቸው በሸማች ህብረት ስራ ማህበራት ሉካንዳ ቤቶቻቸው፣ ሁለተኛ በቅርጫ መልክ በህብረተሰቡ ጋር ተደራሽ እንዲሆኑ እየተሰራ ያለበት ሁኔታ አለ። በዓሉ አስፈላጊ የሚባሉትም ያው እየተሰሩ ያሉበት ሁኔታ አለ። ለምሳሌ ዘይት ላይ ስንወስድ ወደ 1.5 ሚሊዮን የሚሆን ፈሳሽ ዘይት በከተማው በሚገኙ የሸማች ህብረት ስራ ማህበራት አማካኝነት እንዲገቡ ለበዓሉ እንዲደርሱ ስራዎች ተሰርተው አሁን እየገቡ ያሉበት ሁኔታ አለ። ሌላው 1.2 ሚሊዮን የሚሆን እንቁላል ይህን በዓል ታሳቢ ባረገ ሁኔታ በመደበኛነት ከሚያስገቧቸው የግብርና የኢንዱስትሪ ምርቶች በተጨማሪ በዓሉን ብቻ ፎከስ አድርገው እነዚህን እንዲያስገቡ ስራዎች እየተሰሩ ያሉበት ሁኔታ ላይ እየገቡም ነው። በተመሳሳይ ዱቄት ለበዓሉ አስፈላጊ ተብሎ የሚታሰበው ያው የስንዴ ዱቄት ነው። ይህም ከ41000 ኩንታል በላይ የስንዴ ዱቄት በሸማች ህብረት ስራ ማህበራት በኩል ገብቶ ለህብረተሰቡ ተደራሽ እንዲሆን ለበዓሉ ስራዎች እየተሰሩ ያሉበት ሁኔታ አለ። እነዚህም እየገቡ ነው። ሌላው 120000 ኩንታል የሚሆን ስኳር በየማህበራቶቹ በዓሉን ብቻ ፎከስ ያደረገ ለህብረተሰቡ እንዲቀርብ የተደረገበት ይሄ ከመደበኛው የሚሰጧቸው አገልግሎት በተጨማሪ በዓሉን ምክንያት በማድረግ በስፋት እነዚህ ምርቶች እንዲያቀርቡ የማድረግ ስራዎች እየተሰሩ ያሉበት ሁኔታ አለ። ሌላው የገበያ አማራጭ ተደራሽ ከመሆን አንጻር ባዛሮች እየተዘጋጁ ነው፣ የጀመሩም አሉ። ይሄ ያው በ11ዱም ክፍለ ከተማ በሁሉም የሸማች ህብረት ስራ ማህበራት በሚገኙባቸው ወረዳዎች በሙሉ ይሄን ኤግዚቢሽንና ባዛር አዘጋጅተው በተቻለ መጠን ለህብረተሰቡ እነዚህ ለበዓሉ አስፈላጊ ናቸው የተባሉ የግብርና ኢንዱስትሪ ምርቶችን እንዲያቀርቡ የማድረግ ስራዎች እየተሰሩ ነው። እነዚህ የምርት የማቅረብ ስራዎች አሁን ላይ የጠቀስኳቸው ቁጥሮች በዓሉ ዋዜማ እስከሚደርስ ድረስ ተጠናክረው የሚቀጥሉበት፣ በተቻለ መጠን ማህበራቶቹ ያላቸውን አቅም አሟጠው ተጠቅመው ለህብረተሰቡ መድረስ ያለበትን የምርት ፍላጎት የማድረስ ስራዎች እንዲሰሩ እየተግባባን ለበዓል የሚሆኑ ግብአቶችን አብዛኛው ግብአቶችን ለማቅረብ ሞክረናል፣ እያቀረብን ያለ ነው። እንደ ምሳሌ የምታዩት ከጀርባ የምትመለከቱት ከብቶች ከቡሪ ሸለቆ ነው የመጡት። ለማህበረሰቡ በዝቅተኛ ዋጋ የሚቀርቡ ናቸው። ምናልባት በየወረዳውም አከፋፍለናል። ይሄ የመጣው ለዚህ ትምህርት ቤት ውስጥ ላሉት ለመምህራን የሚከፋፈል ነው። 16 ለትምህርት ሚኒስቴር የሚሰጥ ነው። 3ቱ እዚህ ግቢ ላሉት ነው። ሌላ 2ቱ ደግሞ ለክፍለ ከተማ ነው። አንድ ደግሞ በዛው ለስታፉ ለሸማቹ እንትን ላሉት በዛ ልክ የተከፋፈለ ነው ያለው።